ሰላም እንዴት ናችሁ? የቻናሌ ቤተሰቦች፣ በዚህ የትምህርት ክፍል ደግሞ የአምስተኛው አይ ቲንክ አምስተኛው ይቅርታ የአምስተኛው የዩቲዩብ ማለት የኢኮኖሚክስ ቲቶሪያል ፓርት ላይ ተገናኝተናል። እንግዲህ በዚህ ክፍል ደግሞ ስለ መጨረሻው አካባቢ እየተጠጋን ነው። ስለዚህ ወደ ፔመንት ኤንድ ኳንቲቲ የምትለው ፓርት ላይ እና ሪፖርት ነው የቀረን። ፔመንት ኤንድ ኳንቲቲ የምትለው ዋና ዋናዎችን እያሳያችሁ ያለሁት ፔመንት ኤንድ ኳንቲቲ እና ሪፖርት የሚሉት ሁለቱን እንመለከታለን ማለት ነው። ስለዚህ ፔመንት ኤንድ ኳንቲቲ የሚለው ፓርት ላይ የምንደርስበት ፓርት ነው። ይህም ፓርት ደግሞ ወይም ይህ ቱቶሪያል እያዘጋጀላችሁ የሚገኘው አበማና ይባላለው። አበማና የአማርኛ ቱቶሪያል ስበራችሁ ትገቡ ሙሉ ቪዲዮን ማግኘት ትችላላችሁ። ወይም ደግሞ በዩቲዩብ ቻናል ሊንክ እዚህ ጋር ላይ ዩቲዩብ.com/ አበማናይ 2921 ባክ ብትገቡ ስቱዲዮ ላይ ትገባላችሁ ማለት ነው። በመቀጠል ቴሌግራምን ሲቪል ኢንጂነር ፎር ኦል ብላችሁ ብትገቡ ቴሌግራም ቻናል ማግኘት ትችላላችሁ። ወይም ደግሞ @አበበ321 ብላችሁ ብትገቡ ማግኘት ትችላላችሁ ማለት ነው። ኦር ደግሞ ከቪዲዮ ዲስክሪፕሽን ላይ ስለማስቀምጥላችሁ ሊንኩን የቴሌግራም ሊንክን እዛ ላይ ክሊክ ብታደርጉ ይዟችሁ ይሄዳል። አዲስ ደግሞ ከገባችሁ በኋላ ዩቲዩብ ቻናል ላይ እንደገባችሁ እዚች ጋ ላይ ቴሌግራም አታች ስላደረግኩኝ አታች ያደረኳትን ቴሌግራም ክሊክ ብታደርጓት ቀጥታ ላይ ቴሌግራም ቻናል ይዟችሁ ይሄዳል ማለት ነው። ስለዚህ በዚህ አይነት መልኩ ይህን ካልኳችሁ በኋላ ወደ ዛሬው ቪዲዮ ስንሄድ የፓርት ፋይቭ ፔመንት ኤንድ ኳንቲቲ የሚለውን ነገር እንመለከታለን። በዚህ ወደ ስድስት አይነት ነጥቦችን የምንመለከት ነው የሚሆነው። አጠር አጠር ባለመልኩ ስንመለከታቸው የምንደኛው ቴክ ኦፍ ዳይሜንሽን ኢንትሪ ነው። የመጀመሪያው ምንድን ነው? ለምንሰራው ፕሮጀክት እያንዳንዱ ዳይሜንሽን ማስገባት ይጠበቅብናል ማለት ነው። ያ ማለት እንግዲህ በቀደም ላይ የሰራነው ቪዲዮ ወይም ባለፈው ከለቀቁት መጀመሪያ ላይ የለቀቁት ቪዲዮ የምትመለከቱት ፕሮጀክቶችን መስራት ጀምረን ነበር የለቀቁት ፕሮጀክት። እዛ ላይ ከተመለከታችሁት ከሆነ ለብዙ ነገሮች ኢንትሮዳክሽን ይሆናችኋል። ምክንያቱም ይህን ቪዲዮ ስትመለከቱ ያንን የሰራን ነገሮች ላይ ስታጣጥሙት ለእናንተ ግልጽ ይሆንላችኋል ማለት ነው። ቴክ ኦፍ ዳይሜንሽን ኢንትሪ ማለት ሌንግዝ ዊድዝ ዴቭዞችን እንደዚሁም ደግሞ ሌንግዝ እና ዊድዞችን እያስገባን ቮሊዩም ኤሪያ ስንሰራ የምናስገባበት ፕሮፖርቲ እዚህ ውስጥ ገብተን የምናመጣው ነው ማለት ነው። ቴክ ኦፍ ዳይሜንሽን ኢንትሪ ውስጥ ገብተን ነው የምናገኘው ማለት ፔመንት ኤንድ ኳንቲቲ ውስጥ ገብተን ቴክ ኦፍ ዳይሜንሽን ኢንትሪ ስንል ኢንተር ዘ ቫሊ ኦር አማውንት ኦፍ ኢች ወርክ አይተም ዲፔንድስ ኦን ኢትስ ዩኒት ነው። በዩኒታቸው ላይ ዲፔንድ በመሆን እናስገባለን። በመቀጠል ደግሞ ኢምፖርት ቴክ ኦፍ ዳይሜንሽን ነው። ከተሰራ ፕሮጀክት ላይ የቴክ ኦፍ ሽታችንን ለማዘጋጀት ወይም ደግሞ ቴክ ኦፍ ዳይሜንሽኖቻችን ኢምፖርት አድርገን ማስቀመጥ እንችላለን። ያ ማለት ልክ ስፔሲፊኬሽኖችንም ኳንቲቲዎችንም ኢምፖርት እንዳደረግነው ሁሉ ቴክ ኦፎችንም ኢምፖርት ማድረግ እንችላለን ማለት ነው። ፔመንት ፊገር የሚለውንም እዚህ ውስጥ እናገኛለን። ይህ ፔመንት ፊገር ማለት ፕሪፔር ፔመንት ሰርቲፊኬት ነው። ፔመንት ሰርቲፊኬትናችን ፕሪፔር ወይም ለማዘጋጀት ፔመንት ኳንቲቲ ውስጥ ገብተን ፔመንት ፊገሮችን መሙላት ያስፈልገናል። ባር ቴክ ኦፍ የምለው ደግሞ ባር ስኬጁላችንን ዲስፕሌይ ለማድረግ እንጠቀምበታለን። ያ ማለት ባር ቴክ ኦፎችን ስናዘጋጅ የሚያስፈልገን እያንዳንዱ ፕሮፖርት ያለ እሱን ደግሞ ባር ስኬጁል የሰራውበት ኤግዜል ቴምፕሌት አለ። እዛ ሂደት የምትመለከቱ ሙሉውን አንደርስታንድ ማድረግ ትችላላችሁ ማለት ነው። በመቀጠል ማቴሪያል ኦን ሳይት አለ። ከሳይት የምጠቀማቸው ማቴሪያል ካን ዩዝ ኦን ዘ ሳይት ነው። እንግዲህ ሳይት ላይ የምጠቀሙ ማቴሪያል ዝርዝሮችን ማስቀመጥ ነው። ፕራይስ እስካሌሽን እናቸዋል። ኢፍ ዘ ፕራይስ ኦፍ ዘ ሪዝን ሀይል ኢንክሪዝ ቱ ኮንሲደር ኢት ነው። አሁን ለምሳሌ ፕራይስ እስካሌሽን ማለት የዋጋ ግሽበት ቢመጣ ነው። የዋጋ ግሽበት ቢመጣ ቫሪሽን ኦርደር የሚባለው ነገርም ኮንሲደር የሚደረግበት እንደዚህ አይነት አጋጣሚ ሲሆኑ ነው። ለምሳሌ የኢንቫይሮንመንት ችግር የሚኖርበት ሰዓት፣ አሁን የዘንድሮ ኢትዮጵያ ሁኔታ ይመለከታል። ብዙ ህንፃዎች ተቋራጭ ሆነዋል። እነሱ የሚቋርጡበት ቫሪሽን ኦርደር ይባላል ማለት ነው። ምክንያቱም በመካከል ክሊያንቱና ኮንትራክተሩ የሆነ ችግር ሲገጥማቸው ኦርደር ወይም ቫሪሽን ኦርደር ይደረጋል ማለት ነው። የሆነ ችግር አለ። በመቀጠል ደግሞ የዋጋ ግሽበት ሲመጣ ያም የዋጋ ግሽበት ደግሞ ከክሊያንቱ ጋር ተስማምተው ገንዘቡን የሚጨምሩበት ሁኔታ ይመጣል። ያ ቫሪሽን ኦርደር የገንዘብ ግሽበት ያጋጥማል ማለት ነው። እንደዚህ አይነት ነገሮች ሲመጡ ፕራይስ ኤስካሌሽን ይደረጋል፣ ኮንሲደር ይደረጋል ማለት ነው። እነዚህም ወደ ኢኮኖሚስት ገብተን ስንመለከታቸው የመጀመሪያው ፔመንት ኤንድ ኳንቲቲ ውስጥ ገብተን ስናይ ቴክ ኦፍ ዳይሜንሽን ኢንትሪ የምንለው ነው። እዚህ ጋር ላይ ኖ ስፔሲፊኬሽን ፎር ኢንዲስ ፕሮጀክት ይላል። ስፔሲፊኬሽን እዚህ ጋር ላይ ድጋሚ መጥቷል። ቴክ ኦፍ ዳይሜንሽን ኢንትሪ በምንገባበት ሰዓት እዚህ ጋር ቀጥታ ላይ ያመጣልና እኛ እዚህ ጋር ላይ ጂፕላስ ኮድ ስናመጣ በዚህ አይነት መልኩ ያመጣልና ነቲንግ። ስለዚህ እንደዚህ እናደርገውና ዳይሜንሽን ኢንትራችንን ስናስገባበት ነበረ ይህ ፓርት ወይም ደግሞ
ከዚህ ጋር ላይ ይሄ የፕሮጀክት ስፔሲፊኬሽናችን ያመጣንበት ነው። ከዚህ ፕሮጀክት ስፔሲፊኬሽናችን ላይ ስንመጣ የምናስገባበትን በዳይሜንሽን ነው፣ ዲቶ ነው፣ ሪንፎርስመንት ነው፣ በኳንቲቲ ነው የምናስገባው የሚለውን እንመለከተዋለን። ተመልክተናውን በተወሰነ መልኩ እኒህም ታይፕ የምናደርግበት ፓርት ቴክ ኦፍ ዳይሜንሽን ኢንትሪ ብለን እንገልጸዋለን። ምክንያቱም ዳይሜንሽን ብለን ካስገባን ክሊሪንግ ሳይት ከሆነ ራሱ ሌንግዝ እና ዊድዝ ብሎ የሚያስቀምጥልን ኤሪያ ነው የምንሰራው ማለት ነው። በመቀጠል ደግሞ በልክ ኤክስካቬሽን ስንል ሄይትን ይጨምረዋል፣ ዴብዙን ይጨምረዋል። አብዛኛውን ጊዜ ግሬተር ዛን 50 ሴንቲሜትር የሚሆን ከሆነ ቮሊዩም ተደርጎ ስለሚሰራ ማለት ነው። ከዛ በታች ከሆነ በኤሪያ መልኩ ስለምንሰራው ማለት ነው። እና ሊን ኮንክሪትም ስንገባ ሌንግዝ ዊድዝ ኤሪያ ሆኖ ትክነቷ 5 ሴንቲሜትር አካባቢ ስለምትሆን ትንሽ ነች የምትሆነው ማለት ነው። ሶ ግሬድ ኦፍ ቢም እና ግሬድ ቢም ስንገባ ደግሞ ዊድዝንም ሌንግዝንም እያደረግን ማለት C25 ስንገባ ደግሞ ሌንግዝ ዊድዝ ሄት ብሎ ያመጣል። ስለዚህ ሰሽን ላይ ክለንገር የምናስገባበትን ይህ ፔመንት ኢንኳር ቴክ ኦፍ ዳይሜንሽን ኢንትሪ ውስጥ ነው። ኢምፖርት ቴክ ኦፍ ዳይሜንሽን ካልግን ደግሞ ልክ ፕሮጀክት ስፔሲፊኬሽኖችን ኢምፖርት እንዳደረግናቸው ሁሉ ቴክ ኦፍ ዳይሜንሽን ኢንትሪንም ኢምፖርት ማድረግ እንችላለን። ይህ ባለፈው ከየነው ጋር ተመሳሳይ ስለሆነ ሶስት ነገሮች ኢምፖርት ማድረግ እንችላለን። ኢምፖርት ኮንትራክት ኳንቲቲስ ኤንድ ኢምፖርት ሪንፎርስመንት ዲቴልስ ኤንድ ኢምፖርት ዩኒት ሬትስ ነው። አይ እኔ ዩኒት ሬቱን አልፈልግም እነዚህም ብቻ ነው ካል እነዚህም፣ አረ የለም እኔ ሪንፎርስመንት ባር ስኬጁል ነው ካል ጀስት ዘ ላይክ እንደዚህ አድርገን ኢምፖርት ማድረግ እንችላለን ማለት ነው። በመቀጠል ደግሞ ኢምፖርት ፍሮም ስፔሲፊክ ፔመንት ነምበር፣ አይ እኔ ከፔመንት ነምበር በስፔሲፊክ ፔመንት ነው ከፔመንት ነምበሩ ጋር ያለው ነው ፔመንት 0123 ስላለው እዛ ማመሬ እነዚያ ነገሮችን ኮንሲደር አድርገን እንዲያ ኢምፖርት ማድረግ እንፈልጋለን አይነት ነገር ያሳቡት ካለም ያንን ያው እንደ ሁኔታዎች ከፍ ያለ ስለ ብዙ ነገሮች እንዲያየን እንሄዳለን ማለት ነው። በመቀጠል ደግሞ ፔመንት ፊገር እናስገባለን። አሁን ፔመንት ፊገሮችን በምናስገባበት ሰዓት የሚጠቅመን ለምንድን ነው? ለፔመንት ሰርቲፊኬት ለማዘጋጀት ይጠቅመናል። አሁን ይሄ ፔመንት ፊገሮችን ስናስገባ ፔመንት ነምበር ዋን አለ። አሁን እዚህ ጋር ፔመንቱ ኢንትሪም ፔመንት እና ፋይናል ፔመንት አለ። ፋይናል ፔመንት እና ኢንትሪም ፔመንት አዘ ፕሮግረስ ያለ የሚከፈል ፔመንት አለ። እንደገና ደግሞ አድቫንስ ፔመንት ደግሞ ለስራ ማስጀመሪያ የሚከፈል ፔመንቶች ደምር ወይም ደግሞ ፋይናል የማጠቃለያ ፔመንት አለ። ስለዚህ ኢንትሪም ፔመንት የሚለው ከተፈራ በኋላ ሜን ኮንትራክት አለ፣ ሰፕሊመንታሪ ያለ፣ ቫሪሽን ኦርደር ካለን ደግሞ ኢምብር እናስገባለን። አድቫንስድ ፔመንት ደግሞ ኢምፐርሰንት ሰማ ለስራ ማስጀመሪያ የሆነ ፐርሰንት ይሰጣል ማለት ነው። ሜን ኮንትራክተር ዋናው ኮንትራክተር ነው። ሰፕሊመንታሪ ኮንትራክት እና ቫሪሽን ኦርደር የሚሉ ብሮችን ከታይፕ ካደረግን በኋላ አድቫንስድ ደግሞ ምንድን ነው ለስራ ማስጀመሪያ የምናስከፍለው ነው። ሪቴንሽን ደግሞ ተቀማጭነት ነው። ሪቤትም ሪቴንሽን 5% አብዛኛው ጊዜ ይቀመጣል። በመቀጠል ሪቤትም ደግሞ ፔናልቲ ቅጣት ካለ እንደምን አዘር ደግሞ ፐርሰንት ከተቀመጠ ይቀመጣል። ይንበር ማለት የተቀሩት ፐርሰንት ናቸው። አድቫንስ ፔመንታችን ይኖራል። ባታችን ደግሞ እንደ ሁኔታዎች 15% አካባቢ ይኖረናል። አድቫንስ ፔመንቶች ማለት እዚህ ጋር ላይ ያገኘን ነው። ኢምፐርሰንት ተሰብስቦ ተሰርቶ እዚህ ጋር ይቀመጣል። የመጀመሪያ የተከፈለው ክፍያ ይቀመጣል ማለት ነው። ያ ማለት ይህን ከተቀመጠ በኋላ ቫቶች ይኖራሉ። ቫቱ ከተቀመጠ በኋላ ወደዚህ ካልኩሌሽኑ መጥቶ ፔመንት ዴት ዲስክሪፕሽን አማውንት እየተደረገ ፈረስት ፔመንት ሰከንድ ፔመንት ካለ ልክ እንደዛ መልኩ እየተሰራ ይኬዳል። በዚህ አይነት መልኩ ፔመንት ሰርተፊኬት ለማዘጋጀት ፔመንት ፊገርን መሙላት ያስፈልጋል ማለት ነው። ከዚህ መቀጠል ባርቴክ ባር ስኬጁል የለንም። ስላሌለን ኢንቫሊድ ፕሮፐርቲ አር ኢንዴክስ አለን ስላሌለን ነው። እዚህ ጋ ላይ ግን እናደርጋለን ዋተር ተወካል ነው ሶሪ ምክንያቱም እዚህ ውስጥ ባር ቴክኦፎች የሚኖረን ባር እስኬጁሎችን እዚህ ጋር ላይ መሰረታ ሶሪ ኢንተረፕት አደረገችብን ትስራላት
እዚች ጋ ላይ ፔመንት እንፊንገር ባር እስኬጁላችን የምናሳይበት እዚህ ጋ ላይ የምንመለከተው አክቲቭ የሆነ ፕሮጀክት ካለን ማሰራ እዚህ ጋ ላይ ፕሮጀክት ዳታ ገብተን ሴሌክት አክቲቭ ፕሮጀክት አድርገን አክቲቭ የሆነ ፕሮጀክት መጀመሪያ እንምረጥለት እና ሴነርጂ ሴቭ ብለን ኦኬ ብለን ንግባ እና ፔመንት ባር እስኬጁል ስንገባ ራሱ ያመጣልናል እዚህ ጋ ላይ አክቲቭ የሆነ ፕሮጀክት ከመረጥነት በኋላ ጂ ፕላስ ማድረስ ዋተር ትወር አለ እዚህ ጋር እያስቀምጥልና ስትራክቸሩ እዚህ ጋር የምናገኘው ሰብስትራክቸር ሁለት አይነት ስትራክቸሮች አሉ። እዚህ ጋር ሰብሴክሽን አለ፣ ሰብስትራክቸር ሱፐርስትራክቸር አለ፣ ስትራክቸራል ዲስክሪፕሽን እና ዳይሜንሽን የምላቸው ነገሮች አሉ። እዚህ ጋር የሚያስፈልጉን ዳታዎች በሙሉ ካስገባን በኋላ ወደኋላ ተመልሰን ባር እስኬጁላችን መስራት እንችላለን። ስትራክቸራል ዲስክሪፕሽኑን እናስቀምጣለን፣ እዚህ ጋር ነምበሮችን እናስቀምጣለን። ፉቲንግ ከሆነ ምን ያህል ፉቲንግ አለኝ፣ ኤፍ ዋን ከሆነ ምን ያህል ኤፍ ዋን ፉቲንግ አለኝ፣ ኤፍ ቱ ከሆነ ምን ያህል ኤፍ ቱ አለኝ፣ ግሬድ ቢ ማክሲስ ሆነ ይሄ ይሄ ግሬድ ማክሲስ ሆነ ይሄ ዲስክሪፕሽን ነው ሰብስትራክቸር ላይ ጽፋለሁ። በመቀጠል ላይ ደግሞ ዳይሜንሽናቸው ላይ ይሄድና አይ ሰብስትራክቸር ይሄ የተባለው ቦታ ላይ ይሄ የተባለው ሴክሽን ላይ ዲስክሪፕሽኑ ይሄ ነው፣ ዲያሜትር ባር ይሄን ያህል የሆነ ዲያሜትር ባር አለኝ፣ ነምበር ኦፍ ባሮች ይሄን ያህል ሊንግዙ ይሄ ነው ተብሎ ይቀመጣል። እዚህ ሙሉ ሴቭ ከተደረጉ በኋላ የምንፈልጋቸው ፓርት ላይ ባር እስኬጁላችን በዚህ አይነት መልኩ እዚህ ላይ ታይፕ አድርገን ከጨረስን በኋላ መጻፍ አይጠበቅብንም። ሪፖርት መንተኛው ፓርት ላይ ራሱን አስችለን እዚህ ላይ ሙሉ ፋይል ከተደረገ በኋላ ምን ማድረግ እንችላለን? አውትፑታችን ባር እስኬጁላችን መውጣት እንችላለን ማለት ነው። ሶ ይህም በሂል ስራ ላይ እንመለከተዋለን። መቀጠል ደግሞ ማቴሪያል ኦንሳይት የምላቸው ነገሮች አሉ። ማቴሪያል ኦንሳይት ካለ ዲስክሪፕሽን እንጽፍለታለን። እዚህ ችግር እንዲታያቸው እንደዚህ አድርገው እና ማቴሪያል ኦንሳይት ፕሮጀክታችን እንመርጣለን። ከዛ ደግሞ ክላይም ማቴሪያል ኦንሳይት እና ማቴሪያል ኦንሳይት አማውንት አለ እንግዲህ ቢ ክላይም እና ቱቢ ዲዳክትድ አለ። አይ ከዛ ላይ ደግሞ የሚጠቀማቸው የማቴሪያል ብሩ ኢንብር ገልጸን ክላይም ኦን ማቴሪያል ማቴሪያል በሳይት ላይ እየተጠቀምን ከሆነ የስናለን፣ አይ ከሌለ ኖ እናለን። ካላስፈልጋ ለሙላት የሚቻላል። አይ ቲንክ እዚህ ላይ ማቴሪያል ኦንሳይት አማውንቱን በብር ካስገባን በኋላ ግን ክላይምድ ነው ኦር ደግሞ ስለዚህ እዚህ ጋ ላይ የቱፒካል እንዲሆን ኢምብርና መሆን አስቀምጠን ይዞ ዲቴል ማቴሪያል ኦንሳይት ደግሞ ሌሎች ነገሮች ካሉ ደግሞ እዚህ ጋ ላይ ታይፕ እያደረግን ዩኒት ኳንቲቲያችን ዩኒት ፕራይሶችን መወጠን ማስቀመጥ እንችላለን ማለት ነው። ሶ እዚህ ጋር ፔመንት ፔከር ገብተን ፕራይስ ስካሌሽን ካለ ደግሞ እዚህ ጋ ላይ ለምሳሌ የማቴሪያል ፈረችን ወይም ሪፍሬጅ ዳውን ፓይፕ ምናምን ካሉ እነዚህ ታይፕ እያደረግን በመቀጠል የፒቪሲ ዳውን ፓይፕ ካለን እዚህ ገብተን እዚህ ጋ ላይ ዝቅ ስንል እዚች ጋ ላይ ስር ላይ ከምታያች ከሆነ ፒቪሲ ዳውን ፓይፕ ዲያሜትር 110 ሚሊ ሜትር የሆነ ዴቱ ይሄ ነው። እዚህን ቮቸር ቮቸር ማለት እንግዲህ የተገዛበት ሪሲት ነው። እሱን እዚህ ጋር አታች እናደርግበታለን። ኳንቲቲው ምን ያክል ነው፣ ከረንት የነበረው ምን ያክል ነው ሪሌትድ ካለ እዚህ ጋር ላይ ፕራይሱን ወይም ፕራይስ እስካሌሽኑን ታይፕ እናደርግለታለን ማለት ነው። በዚህ አይነት መልኩ ቤዝ ኦፍ ፕራይስ እዚህ ጋር ይኖራል። ቤዝ ኦፍ ፕራይሳችን እዚህ ጋር ታይፕ ተደርጓል። አሁን ከረንት ላይ ያለው ግን ፕራይስ ምን ያክል ነው ተብሎ እዚህ ጋር ታይፕ እናደርግለታለን። ፕራይስ ኦፍ እስካሌሽን ወይም ዋጋ ግሽበቱን ደግሞ እሱ ራሱ ካልኩሌት ያደርገዋል እዚህ ፓርት ላይ ማለት ነው። እና እነዚህን ነገሮች ታይፕ እያደረግን መሙላት ያስፈልጋል። በዚህ ፓርት ላይ እየተመለከት ነው እንግዲህ ምንድን ነው የኳንቲቲ የመጨረሻ ወይም አምስተኛ ፓርት ነው። መጨረሻ አንድ ፓርት ይቀርና እሱም ፓርት ላይ ተመልክተና እሱም ፔመንት ኤንድ ኳንቲቲ የሚለው ፓርት ነው። ፓርት ፋይፍ ላይ የተመለከት ነው። በቀጣይ ፓርት እንግዲህ ደግሞ የምንገናኘው በመጨረሻው ፓርት ሪፖርት የሚለው ፓርት ላይ እንገናኛለን ማለት ነው። ይህን ቲዩቶሪያል የማዘጋጅላችሁ አበበ ማናዬ ይባላለሁኝ። ዩቲዩብን እዚች ላይ ዌብሳይት ላይ ገብታችሁ ማለት የዩቲዩብ ቻናል ሊንክ ላይ ገብታችሁ ማግኘት ትችላላችሁ። አለፍ ደግሞ ቴሌግራም ላይ ሲቪል ኢንጂነር ገብታችሁ ብላችሁ ብሰርች ብታደርጉ ማግኘት የምትችሉ መሆኑን በዚሁ ነግራችኋለሁኝ። ቪዲዮ ከተመቻችሁ ላይክ፣ ሸር፣ ኮሜንት ማድረጋችሁን አትዘንጉ። ለምትወዳችሁ ለሸር አድርጉላቸው። ቻናላችን ደግሞ እንግዲህ ሰብስክራይብ ከፍ ለማድረግ እንሞክር፣ ምክንያቱም እውቀት ሸር የምናደርግበት ስለሆነ ለእኔም የምትጠቅመኝ ደግሞ ሰብስክራይብ በማድረጋችሁ ስለሆነ ጀስት በዚያ ደግሞ እኔንም ሞቲቬት ማድረግ ትችላላችሁ፣ ብዙ ቪዲዮዎችን እንዳዘጋጅ ማለት ነው። በቀጣይ ፓርት እስከ መጨረሻ ክፍል እስከምንገናኝ ድረስ ሰላም ቆይልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።